ماني بدا ميكرتا ماني بدا ታውቂው አንቺ እንዴ ይቅርታው በጣም ናይ ችግር የለውም በቃ ይታጠባለሁ በግስ እንዴ ምን ሆኖ የሚታጠበው ይሄው ይደርቅልሻል እንዴ ምን እየሸተተ ኮን ሸቶሻል እኔ አልሸተተኝም ምን ሆኖ ችግር የለውም ምን ይታጠባለሁ እሷን ያመማት አይደል እንዴ አንተ ለምን ነው የምታሸተው ይቅርታው በጣም ውብዬ ምንም አትጨናነቂ እኔ ራ እሺ እጂ ወነት እንዴት እንደሚሸት ምን ሆነሽ ነው አንቺ እሷ ላይ የምታስታውቂባት ልጁ ዛሬ ምን ይሆነ ነው? እሺ አቋረሽ የትክክል ነው እንዴ? እሺ እንደገና እንጂ ቶ ደስታውን እየነገረች ምን ማለት ነው? ጀርባው ላይ አውቀሽ ነው አይደል እንዴ? አንቺ ድሮም ምትጠያታለሽ። አረ ናይ ጌታን ምን ይሆነ ነው? ምን ቃ ወደዛ ውጪ ነው? እሺ ያን በትክክል እሺ ማን ነው የምትመታው? እሷ ነው ያው ልጁ። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ የናይና የውብዬ ቤተሰቦች? ደህና ናችሁ? ሰላማችሁ ይብዛልን። እንግዲህ ዛሬ መጥቻለሁ ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን እግዚአብሔር ይመስገን። ያው ዛሬ ደግሞ ተመልሰን መጥተናል ከምንድነው የምትባይ ሆናል ከሲስተር ሄለን ጋር ተመልሰን መጥተናል ወደ እናንተ። ደህና ናችሁ ወይ? እንዴት ናችሁ? ስራ አሪፍ ነው? ጤንነት ሁሉ አማን? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ያው ሰሞኑን ጠፍተናል እንደምትመለከቱኝ። እንግዲህ ሰዓት አስር ያለው አዲስ የመጣ ሰዓት ነው ከዘመኑ ጋር ማለት ነው። ያው አሁን በጣም ጉንፋን እየተባለ ባክቴሪያዎች በጣም እየበዙ ነው እና ከሱ አንደኛው እኔ ጋር መጥቷል እና ሰዓት አሳስሮኛል። እግዚአብሔር ይመስገን አሁን እየተሻለኝ ነው፣ ደህና ነኝ። ክብሩ ይስፋ። እና ዛሬ ምን ይዘሽልን ነው የመጣሽው? እና ቤተሰብ ዛሬ እንግዲህ ከስንት ጊዜ በኋላ በእነሱ ቤት ስለመጣው ደስ ብሎኛል። እና ይህን ፕራንክ አርጊው አርጊው ብለው እያጨናነቁኝ ነው። ውብዬን አስቤ ነበር፣ ግን እንደምታያት አሟታል። ከዛ ናሂን ለማድረግ አሰብን እና እሷ እና የሆነ ሙልን ገጣቸዋል እና ቤተሰብ ምን መሰላችሁ ፕራንክ ያሰብኩት ናሂን እኔ ፕሮሰስ አሁንም ፕሮሰስ ላይ ነኝ ያለሁት በእርግጥ እና ያ ነገር እንደተሳካና ሊሄድ እንደሆነ በቃ ሙሉ በሙሉ አልቋል። ዛሬ የመጣችሁ እንግዲህ እኛ ጋር ቻው ልትለው እንደሆነ እና በረሯ ደግሞ ነገ ማታ እንደሆነ ከዛ ወደ አዲስ አበባ ነው ጉዞ የምታደርጊው። ስለዚህ እርር ታደርግልኛለች ለንባልካ እኔ ህመሙ እርር እያደረገኝ ነው። እሷ ደግሞ መታ አብረንየው ብዙ ከኔ ብዙ እንዳጠብቂ እያመመኝ ስለሆነ ዝም ልልች። የምር በጣም ታሳዝናለች፣ ግን አያሳዝ የሁለቱን አንድ ላይ እኔና የእሷን አንድ ላይ እኔ የማወራው ለዛ ትንሽ ታንጨረጭርልኛለች ብዬ ተስፋ አደርጋለሁ። ምን እንደሚል እኔ እስከምሰማው ጓጉቻለሁ በጣም ማለት ነው። ሰልችቶታል፣ የኔ ቪዛ ሰልችቶታል። በጣም ዳጊ እየቀረጸ ነው እና ለማንኛውም እስቲ ካሜራ ደባብቀን አዘጋጅተን ከዛም በኋላ እንጠብቀውና ከዛ ወይኔ ይሄሉ ዛሬ እንዴት መጣሽ ከየት ተገኘሽ ማለት በቃ የምስራች ልነግርህ ያለሽ ማለት ነው። እና አሪፍ እስቲ እንሂድ እና ወደ ሳለ ብቻ አብራችሁን ቆዩ። እና ይሄ እንግዲህ ደነግጣል ብዬ ነው የማስበው። አልጠበቀም በደንብ አድርገን ስጋውና ረዳጊ ስጋው ምን ይሁንት ነው? ሰዓት የለንም እኮ ቶሎ በል እንዳይመጣ። ወደ ሱቅ ወጥቶ ነው
ቤተሰብ እንግዲህ ካሜራ ደብቀና ደብቀናን እንግዲህ ናይን እየጠበቅን ነው። ምን እንደሚለን አላውቅም። እንዳይመታሽ ገንሽ ተጠንቀቂ። ካሜለ ሚቆጣ ከሆነ ነው ማለት ይገባል። አረ ውብዬ እኔ ይችላል እንዴ? ደሞ አጥሚቴን እየጠጣው ነው ለጉንፋን። አንቺ ማጣጭ ምንም እንደማገሰው ቆልጭ ቆልጭ ነው ብላ ጉዳቸው ነው። እኔ ራሱ ማለት ከብዙ ጊዜ በኋላ ስለሆነ በጣም ፈርቻለሁ። በጣም አስፈራ። እስከዛሬ ደብቀሽኝ እንዴት ነው? ሱናም ብዙ ነገር አለ ግን በጣም አልነገርኩትም። ከዛም በላይ ደግሞ መሄድሽ ደግሞ ያስደነግጣል ይመስለኛል። ነገ ነው የሚሄደው ነው የምለው። አስቦችታል ነገ ለመሄድ ዛሬ ቻው ልትል ስትመጣ በጣም ነው የሚከብድ። ደግሞ እንዳቋረጥኩ ምናምን ነው የነገርኩት እና በቃ ትንሽ ቆይቼ እደውላለሁ። አጥሚት እየጠጣሁ ነው ማሬ። ቆይ ተመልሰህ ስጣት አንዴ። አዎ ሰላም ነው። እንዴት ነሽ? የጠፍተሽ ነው? ቆይ ፈላጊ አጥቼ በአመት አንዴ ደስ ይላል። ደህና ነኝ። አልወፈርኩም። እንዴት ነው ስለአው ስትለካኝ ምናምን? እኔ እኮ ከበሽኝ። ጨመረች 40 ወደ ሸንዴ ከበሽኝ። አጥንቴ ጠንካራ ነው። እኔ 40 ተሸክሜ አዞረኝ እኮ። አሁን እኮ በስንት ስቃይ ነው 40 የገባሁት። ምን በልተሽ ነው ግን? የዱስ ታመት ቪዲዮ ነው ማለት አንድ አመት ሊሆን ነው ቪዲዮ በጣም ዝያት እንትን ተቀምጣለሁ። አሁን ጨምሯል። እንዴት ነው ጨምሯል? ዳን ጨምር ይያሽኛ አንቺ ልጅ። አሁን እንደው ቀንሳል። ሆነ ሳን ነበር ወንሱ በጣም ያፈራል። አትሻልሽ እንዴ? ውብዬን ያመማት ነው በጣም ያለው ወይ ፈጠሪ ናይ ዛሬ ለነግሬ የፈለኩት ነገር ለፈጠኝ ለታጋገኝ ዞር በል እያየሁ እኮ ነው እኔ ማለት በእርግጥ ከዚህ በፊት ያው ነገሩን እንዳቆምኩ ምናምን ነው የምታውቀው። ምሳ በልተሻል? በላቸው። አዎ በልተናል። በልተን አንተ ቆየህ እኮ እና ለምጣ ለምሳ ቆይሽ የምነግረው ነገር አለ ብላ እየጠበቀች ነገር እና አልነገርኩም። የጠፋሁበት ምክንያት ያ ነው እና ኧረ ዘና ብለሽ አውሪ። ምን እየሆንሽ ነው አንቺ? ምንም። እሺ እንትን ታውቃለህ ሰው እንደጀመርኩ ምናምን የእንጂ ፍሮዝ ስቃ የህዳሴው ግድብ ነው። ፕሮሰሲንግ የህዳሴ ግድብ ነው። ያው በስተመጨረሻ አራት ዓመት ሙሉ ፕሮሰስ እንዴ! መቼ ነው አንቺ? ምን ምጽአት ነው እንዴ አንቺ? ዳር ምጽአት ሳሉ አሁን ድሮ በጣም አንተ ብሎ ነበር። በቃ ተይ አንቺ፣ ቅርብሽ። ኧረ ተይ ተይ ነው ግን አው መጀመሪያ እንደሱ በጣም ባታቀላ አስተካክለ። አሁን ስንት አመት? 3 አመት ሆኖ ማለት ነው። እንዴ ታዲያ የምታወራውን አስጨርሳታ። ምንድን ነው አይ ዲኮፕሮሰስ የመጀመሪያው አልተሽ ተስፋልፈረሽ። ከዛ እኮ አይ አልነገርኩም። አንተ እንደዚህ ስነግር እንደዚህ ስለምትለኝ ብዬ ላንተ ሳልነግር። አይ እኔ እኮ ሄዱ ምን ላድርግሽ ስልሽ ሞክረሽ እምቢ ካለ ያው የእግዚአብሔር ፈቃድ ሊሆን ይችላል። ለዛ ይቅር ብዬ እኮ ነው ስልሽ እሱማ ለዛ ነው እንጂ እኔ አሁን ራሱ ግራ ገብቶኝ ነው። እንዲህ እስካሁን ድረስ ባለፈውም እንደዚህ ጀመርኩ እስካሁን አልተሳካም እኮ። አሁን
ሁሉም ነገር ያው በሰዓቱ ነው ሁሉም ነገር የሚሆነው አሁን ተሳክቶልኝ አበላሽዋት በእናትህ አበላሽዋት። ወይኔ በእናትህ አላወቅኩም። በእናትህ ይቅርታ። በጣም ልብስ አምጣልን፣ ልብስ አምጣልን። ወይኔ ልጅቷ እንዳለ ችግር የለውም። አንተ ደግሞ እሷ የምታስታውቂው አንቺ እንዴ? ይቅርታው በጣም ናይ፣ ችግር የለውም። በቃ ይታጠባል። እንዴ ምን ሆኖ የሚታጠበው? ይሄ አሁን ይደርቅልሻል እንዴ? ኧረ የሆነ ራሱ ያጠባል። ችግር የለውም። እኔ እንትን ልበልላት ማለት ችግር የለውም። ናይ ቁጭ በል። ወይኔ ጉዴ በላ። ወይ ምን ሆነሽ ነው? ምን ይቅርታ ምን ሆነሽ ነው የምታስታውቂባት? ምን ሆነሽ ነው እንዴ? ጀርባ እኮ አልተረፈ እንዳለ እስከ ቂጧ ድረስ አበላሽሻል። ምንሽ? ምን ሆነ ነው? ከዚህ ከውስጥ ነው የበላሽው ነው? ማርያም በይ ልሳምጣላት በእናትህ። ለእኔ ልጠብላት ልጠብላት። ውድ ቀሚስ አምጣ በእናትህ። ችግር የለውም። ኧረ ትተው ናይ ማርያም ተው። እኔ እጅ ቤት እታጠባለሁ። ችግር የለውም። ቆይ ቀሚስ አምጣልሽ። ትንሽ ይሸታል በእናትህ። ቀይ ችግር የለውም። አጥብልሻለሁ። ችግር የለውም። ኧረ በስመ አብ በእውነት እኔ አልፈልግም። ችግር የለውም። እኔ ራሴ ወዴ ቶሎ በል በእናትህ። ራሴ አጥባለሁ። እንዴ ምንድን ነው? ምን ችግር አለው? ምን እየሆንክ ነው? ሰውነቷ ላይ እንዳለ እንዴት እንደሚሸጥ ምንድን ነው የምታወራው? ምንድን ነው የምታዋርደው? ውብዬ ታሳቢ ምን ሆነሽ ነው እንደዚህ የምታዋሪው? ምን ሆነሽ ነው እንደዚህ ጋር ምሻል እንዴ? መድኃኒቱ የት ነው? አንተ ምን እየሆንክ ነው? ቀይር። አንቺ ወደዚህ ዞርሽ እዚህ አታስታውቂም? ድንገት እኮ ነው እሷ የምታወራው። እየሰማው እያለ እኮ ነው የወጣብኝ። በናይ ምን ችግር አለው እንዴ? አጥብላት አለው እኮ ቀይ ቀሚሱ ለማሽ ቅርታ የምናድርግ ናይ ሞተር ለሚልጁ ምን ሆኖ ነው? የሸተተ እኮ ነው። ሸቶሻል። እኔ አልሸተተኝም። ምን ሆነ ነው? ችግር የለውም። ምን ይታጠባለሁ? እሷን እያመማት አይደል እንዴ? አንተ ለምንድን ነው የምታሸተው? ይቅርታ በጣም ውብዬ፣ ምንም አትጨናነቂ። እኔ እራሴ አሽትጂ። እውነት እንዴት እንደሚሸት ምን ሆነሽ ነው አንቺ? እሷ ላይ የምታስታውቂባት እስኪ አሽትጂ። እስኪ ተው። ምን እንዴት እንደሚገማ ናይ። ምን ሆነ ነው? ምን እንዳለ የምሬ ነው። ይገማል። እሺ በቃ ችግር የለውም። እኔ ሄጄ ነው። በናሻል በናሽ። ዛሬ ያዋረደች እቺ ሰው። ይቅርታ በጣም አንተ የምትዋረደው ይው። ይህንን ልጃማ ምን የሆንክ ነው? ይቅርታ አልኩ እኮ በቃ ይቅርታ። እኔ ቤተሰብ አይደለሁም እንዴ? አንተ ምን ሆነ ነው እንደዚህ የምትሆነው? እሺ በቃ ቀይሩ። ይሄ ሎኔ ለበቃረግልሽ። ምንም አታረግም። እሺ ውብዬ፣ ችግር የለውም። እንዴት ልጁ ምን ሆኗል ዛሬ? ቀሚሱን ትቀይርና ለቅለቅ አደርግላታለሁ። ማለት ቀስ ብለሽ ወደዚህ አታስታውቂም እንዴ? ምን ሆነሽ ነው አንቺ? ድንገት እኮ ነው እሷ የምታወራውን እየሰማሁ ድንገት። እሺ ይቅርታ በቃ። ናይ ምን ሆነሃል ዛሬ? በሰላም ነው? ልጅቷን እኮ እያመማት ነው። እና እሷ አውቃ ነው እንደ ያስታወቀችው? ምንድን ነው ይሄን ያክል እኔ ለማጥመው? አንተ ምንድን ነው እንደዚህ የሚያደርግ?
ይቅርታ ጠይቂያት በእናትሽ። አሁን እኔ እሺ ልብሱን ቀይራለሁ። እንኳን አስተዋወቀች ኒላል እንዲያስተዋወቀችው አንተ ኒላል እንኩት አንተ ምንድነው እንደዚህ የምትላት? እኔኮ በጣም ደብሮሻል አንቺ አውቀሽ የሚዘፍ እኔ ለምን ደሽ የሚዘኝ ሰው ታይታመም ይለኔም እንደዚህ አይደል ስታመም ሆኖ እሺ ማንቺ ቅርታል ኩኩሽ ለምንድነው ሱን እንደዚህ እሺ ቅርታ ጠይቂያት ባክሽ እንጂ አረው ብዬ በኢየሱስም ናይ ምን ሆነ ነው እንደዚህ የምትሆነው? አውቄ እኮ አይደለም ለምንድነው ያልተረዳኸኝ? ቆይ ልጁ ዛሬ ምን ይሆነ ነው? አቋረሽሽ አቋረሽ እየተከከለ ነው እንዴ? እሺ እንደገና እንጂ እቷ ደስታውን እየነገረች ምን ማለት ነው? ጀርባው ላይ አውቀሽ ነው አይደል እንዴ? አንቺ ድሮም ትጠያታለሽ። አረ ናይ ጌታን ምን ይሆነ ነው? ምን ነው ወደዛው ጥይ ነው ያን መጥፈሽ? እሺ እኔ ማን ነው የምትመታው? እሷ ነው ያው ልጁ ምን አደረኩ እንዴ? ቆይ እኔ ምን አድርጌ ነው እንደዚህ አይነት ነገር? እሺ ተነስ እንሂድ። እቴን አታከብሪያት? ምን ማለት ነው? ለምን ጀርባው ላይ ታስተውል? አውቄ አይደለም አልኩኮ እና ጀርባለ አንተ ለክስተክፋት እኔም ዳክፋት ነበር ከሆነ ለዛ ደሞ ሸታል ምንድነው እሱ ረናሂ በእናትህ ልጅ ያማል ነው አይደለሽ ጀርባን አሳይልኝ። እኔ ደሞ በግድ እንዴት እንደተሳቀቀች ማርያም። እኔ ማላሳይ ማርያምን ግን ይሄንን ነው ይሄንን እንደ ደፋችብሽ ባኔ ነው ብዬ ያረግ መሃል ላይ ስላማ ተረስቻለሁ። እኔ ነው ፍራንኩን ሁሉ አረስቻለሁ። እኔ እንዴት አትረሽ እንዴ? እኮ ያሳስቃል። እንዴት አትረሽ ብዬ ተሳክቶልናል። ቤተሰብ የምር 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 ነው ብላችሁ የምር ደንግጣለች። በቃ የምር ፕራንክ በጣም ፕራንክ ታረጋለች። እንደዛሬ ግን ደንግጣ አታውቅም። በቃ እውነት እኔ ነው ብዬ ተነጋግረናል። ለሁለት ፕራንክ እንደሚያወሩ ምናምን ሰምቻለሁ። እኔ ሰምቼ ራሴን አዘጋጅቼ ለውብዬ ምን አልኳት፣ ውብዬ ስለታመም ሽሙቅ አዘጋጅ እና በጀርባ እያሽ ጨምሪ ነው ያልኳት። እና እኔ በቃ ትወና ላይ ነኝ ገብቼ ማርያምን ቤተሰብ በቃ የዛሬው ማለት ነው የምር እኔ ምን ልበላችሁ 30,000 ላይክ ያስፈልጋል ይገባዋል። ሄዱ የሌለ ደንግጣለች። እኔ ማርያም ግን ልብስ አዘጋጅተንልሻል። እሺ ውብዬ ግን በውጭ በኩል በመስታወቱ በኩል ሆኖ እኮ እንትን እያለ ነበረ። እኔ ስገባ ተደበቀ ወደዛ
ተሳክቷል የምር ተሳካ በሚገርም ሁኔታ በጣም ባሪፍ ሁኔታ ነው የተሳካ ማርያም ወብዬ ግን እውነት ደስ አላለሽ በጣም ደስ ብሎኛል እኔ ስለተሳካ በጣም ደስ ብሎኛል ብዙ ጊዜ ፕራንክ አርጋኝ ታቃለች ዛሬ ግን ስላገኘዋት ደስ ብሎኛል ይሄ ቀጣትሽ ነው ስለምትጠፋለች መታጠይቀኝ አጠይቀኝ ማጥመጣ ብር ያረጋታል አትቀመጥም ሁለት ቀን ምናም ተቀምጣ መሄር ነው ደስ ምናም ነገር የለም ጣጣ የለም ስራ አለብኝ ብን ነው ለዚህም ቀጣትሽ ነው ያስመለስኩባት ሳይሆን የደፋውባት እና በዚህ አጋጣሚ ያስበልሳ አይደለም ቢስ ቪዲዮ ላይም ታያላችሁ ከብርጭቆ ነው እና ንጹህ ነው ይሄ አራሱ ይሸጣል አጥሚት ተዘጋጅቶልኝ ነው በነገራችን ላይ በጣም ኃይለኛ ጉንፋን ይዞኛልና ለሱ ተብሎ አጥሚት ተዘርቶልኝ እሱን ይዤ ነው ያው ስትመጣም እሱን እየጠጣው ነበር የተቀበልኳት ዋው እና በቃ ከኩባያ ላይ ነው የደፋውባት እንጂ አስመልሽ አይደለም እግዚአብሔር ይመስገን አስመልሰኝ ምን ይላል አረ ወንድናችሁ ነው ለማንኛውም ተሳክቷል እስቲ በመጨረሻም ሄሉ እዛ ጋር ሆነና ሄሉ እስቲ ምን እንደተሰማት እኔም ፍራንክ እና እሷ እናረጋለን መሃል ላይ እሷ በቃ አሟታል ብዬ እንት ናሂ ደሞ አነጋገሩ አስደነገጠኝ አዛሬ ምን ሆኖ ነው ረይ ይሸታል እንዴት እሷ ለምን ትላለህ ደሞ ይቅርታ ጠይቂ አዋረሽ ዛሬ አዋረሽ ቀስ ብዬ እኮ ቤተሰብ አይደለሁም እያልኩት ነበር እኮ ግራ ገባኝ የምር ግን ፍራንክ ተደረገ እኔ ደነገጥኩ የምር አንድ አንቺ ደነገሽ ስላመማት ነው አሟታል ደሞ ስላመማት ብታስመልሰ ችግር አንተ ደሞ አነጋገር ይደረግልኝ ግን በጣም ሼም ይዟታል ቤተሰብ በጣም ነው ሼም ያዛት ምን ብላት እናገር በጣም ሼም ይዟት በቃ ችግር የለውም ትላለች ይሄ ሁሉ ተደፍቶባትና አሳዘነኝ አረ ለምን ችግር የለውም ይደርቃል እኮ ምን አሁን ከተጣጣበው የሚደርቅ ነገር አሳዘነኛለች ማርያም ለማንኛውም ዛሬ ሌላ ልብስ ለብሰሽ ነው እንዴ ማርያም ዛሬ በጣም ደስ ብሎኛል ቤተሰብ ለምዶና አላቅም በቃ ደስ የሚል እንትን እኔ ደግሞ አልቻልኩም ሳቄ ማሳተቢያ ለማውጣት ይሄ እላለ ማርያም ሳቄን መቆጣጠር ከበደ እና ቤተሰብ ደስ ብሎናል ለማንኛውም እንመጣለን ከዚህ በኋላ አንጠፋም በዚህ አጋጣሚ ግን የፕሮሰሱ ነገር እውነት ነው የፕሮሰሱ ነገር እስካሁን እየታገለች ነው እስ በዚህ አጋጣሚ ስፖንሰር ሚሆናል ካናዳ አሜሪካ ካላችሁ ኖርዌይ ያላችሁ እና ደግሞ ምን ነበርች ሆነች ትንሽ ያገራለች ምን ነበር ስማ ዞና ምን ነበርች ግሪክ ኖ ግሪክ ኖርዌይ ግሪክ አትጂ ኖርዌይ ኖ ኖርዌይ አይደለም ስዊድን ስዊድን ያላችሁ እስቲ ወሰደ ባለፈው ስፖንሰር ለኔና ለማዘራ ተባለ እስቲ ወሰዱልኝ በጣም የሞጣት ጉጉቷ በጣም አይሏል ያንድ ሰው ብቻ የሞጣት እኛንም ወሰድ ከፈለጋችሁ ደውሉልኝ እኛ ነው ለማገር እኛ ሀገራችንን ቁጥም አድርገን አይተን ጨርሰን ከዛ በኋላ ነው የምንወጣው ብለን ያሰብነው ከዛ በፊትም ያው ዞሮ ለሞጣት ያስባል አሳብ አለባችሁ ቶታል ወሮጪ አይቀርም አይኔን አላሽም ለማንኛውም ቤተሰብ ስለመጣችሁ ደስ ብሎናል ስለምትከታተሉ እናመሰግናለን በቀጣይ ቪዲዮ እንበል ወይስ እንጨምሩ ታሳባለ እሺ እንግዲህ ቤተሰቦች ተገኝታለች ሄዱ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልን ቻው ቻው አሁን ሁለቱ ተበላሽቷል ግን ስምብር ነው የሚያወጡት አጠቃላይ ልብስ ሁለቱ
ስፖንሰር ምናረጋ ሰርፕራይዝ ምርጥ ቀሚስ ተሰጥቷታል። ከዛ ያቺ የባለፈው ሸሚዝ እሺ፣ አሁን ለመታጠብ እንሂድ ወደዛ። ናው ምን አታሳይ ይሄ መታጠቢያው ጋር ኩቻ ከዛ ቆይ ኩቻ ያምጣልሽ። ኩቻ ከዛ ውሃ ይዘና ከዚህ ከዚህ እንግዲህ ቧንቧችን ሄዶ ነው ቤተሰብ በጆጎ ውሃ አንተ እንዴት ነው የምትጠብቁት? ያጠረ አይ በቃ ልብስሽ ሙሉ ቀን ነው በቃ እንደዛ አርጊ። ለማንኛውም ቻው በያቸው። እሺ ቻው። ወላዳለሽ ወይኔ ነው